Ah!
ጌታ ኢየሱስም እኔ የምሰራውን አንተ ዛሬ አታውቅም፣ ኋላ ግን ታውቃለህ ብሎ መለሰለት። ቅዱስ ጴጥሮስም መቼም ቢሆን አንተ እግሬን አታጥበኝም አለው። ጌታ ኢየሱስም እውነት እውነት እላለሁ እኔ እግርህን ካላጠብኩ ከእኔ ጋር እድል ፈንታ የለህም ብሎ መለሰለት። ስምዖን ጴጥሮስም አቤቱ እንኪያስ የምታጥበኝ እግሬን ብቻ አይደለም እጄንም ራሴንም ሁለመናዬን ነው እንጂ። ጌታ ኢየሱስም መላ አካሉን የታጠበ ከእግሩ በቀር ሊታጠብ አይሻም፣ ሁለንተናው ንጹህ ነውና፣ እናንተማ ንጹሐን ናችሁ፣ ነገር ግን ሁላችሁ አይደላችሁም አለው። ጌታ ኢየሱስም የሚያስይዘውን ያመለክት ነበርና፣ ስለዚህ ሁላችሁ ንጹሐን አይደላችሁም አለ። እግራቸውን ካጠባቸው በኋላ ልብሱን ለብሶ አብሯቸው ዳግመኛ ለማዕድ ተቀመጠ። እንዲህም አላቸው፣ ያደረጉላችሁን አወቃችሁን? እናንተ ጌታችን መምህራችን ትሉኛላችሁ፣ መልካም ትላላችሁ፣ እኔ እንዲሁ ነኝና። እንግዲህ እኔ ጌታችሁ መምህራችሁ ስሆን እግራችሁን ካጠብኳችሁ እናንተም እንዲሁ የወንድሞቻችሁን እግር ልታጥቡ ይገባችኋል። እኔ እንዳደረግኩላችሁ እናንተ ልታደርጉ ምሳሌነቴን ሰጥቻችኋለሁና፣ እውነት እውነት እላችኋለሁ ከጌታው የሚበልጥ ባሪያ የለም፣ ከላከው የሚበልጥ መልእክተኛም የለም። ይህን ብታውቁ ብፁዓን ናችሁ። ከሰራችሁት ግን ይህን የምናገር ስለ ሁላችሁ አይደለም፣ የመረጥኳቸው እነማን እንደሆኑ እኔ ያውቃለሁ። ነገር ግን መጽሐፍ የተናገረው ይደርስ ዘንድ ማዕዴን የሚመገብ እግሩን በእኔ ላይ አነሳ እንዳለ፣ አሁን ግን ከመሆኑ አስቀድሞ እነግራችኋለሁ፣ በሆነ ጊዜ እኔ እንደሆኑ ታምኑ ዘንድ። እውነት እውነት እላችኋለሁ እኔ የላኩትን የተቀበለ እኔን ተቀበለ፣ እኔንም የተቀበለ የላከኝን ተቀበለ። በወልድ ያመነ የዘላለም ሕይወት አለው።
ሰባውት ሰቆ መልስ ቁጥር ማለት ነው። ለሆነ ስለዚህ ያነ በመዋይ ለዚያ ተሽካሽና ወይ አመ ወሮ እግዚአብሔር አይ ሁሉ ዓለም አምላክ ነው። ወሮ አንድ ዋይ ልጅ ነው ኢየሱስ ክርስቶስ መድኃኒት ነው። ወሮ መንፈስ ቅዱስ ብራቲቶስ ወስዲ ነው። ወሮ እግዚአብሔር አይ ሁሉ ዓለም አምላክ ነው። ወሮ ወልድ ዋይ
አዋርያትዮ ከመ በአርዳኢሁ አሰበ ኩኖሙ አበዊሂነ ወማሮሙ ጥበበ ቲሁ አዋርያትዮ ከመ በአርዳኢሁ አሰበ ኩኖሙ አበዊሂነ Hallelujah.
ይህን ውሰድላ ከዛ ጋር ከጎና አርገ ጋሽቴሪፌጎና
ወዴት ነው ያስፈልገው? Thank you.